ግን መንግስት የማሳስበው ነገር በአማራ ደም አንተ ያንተ ስልጣን በፍጹም በፍጹም እድሜ ሊኖርህ አይችልም። ጎረቤቴ የ95 ዓመት አዛውንት ሽማግሌ ተቃጥለዋል ቤት ውስጥ ተቃጥለዋል፣ ንደዋል። ሬሳቸውም በፕላስቲክ ተጠቅልሎ ቤተ ክርስቲያን ነው የተጣሉት። አሁን መረጃ ስሰማ ጎረቤቴ ናቸው። ቤታቸው ሲቃጠል ጎትተው እነሱ አውጥተው በረንዳ ጣሏቸው። በረንዳው ደግሞ ሲቃጠል አቃጠላቸው። ብዙ ንብረት ወድሟል፣ ንብረታቸው ሁሉ ወድሟል። እንግዲህ ምንድን ነው ይሄን ያክል መንግስት የሚጠብቀው ምንድን ነው እንዴ? ይሄ እኮ ከውጭ የመጣ ጠላት የማያደርገው ጣሊያን ያላረገውን ነው እኮ ሲደረግ የምናየው። በሌላ ቦታ የምንሰማው የ9 ወር ሊታረደ አንድ መንግስት ይሄ ሲሰማ ጆሮ ምንድን ነው የሚጠብቀው? አጣየም ተደርጓል። ህጻናት ምንም የሚያውቁ ህጻናት ናቸው የተደፉት። እኔም አውቃቸው ጎረቤቴ ናቸው። እናታቸውን ታመው ለመጠየቅ ሲመጡ በባጃጅ ላይ ነው የገደሏቸው። እንግዲህ ይሄ አያሳዝንም እንዴ? እኛ እኮ ልጆች ለማስተማር እነዚህ ልጆችን ዋስትና አተናል። ህወሓት 27 ዓመት ሲቆይ ይህን ያክል እንኳን አላደረገም። በሶስት ዓመት ውስጥ ብዙ እልቂት ነው የደረሰብን። ብዙ በየቦታው አማራ ብዙ በየቦታው ታርዷል፣ ተገሏል። ይህ መንግስት የህወሓትን ያክል እድሜ ቢያቆይ አማራ ነበር እንጂ እንደ ጋፋት እንደ ግዕዝ ጠፍቶ እንደ ቋንቋ ጠፍቶ ነው ቁጭ የሚለው። በወረቀት ነበር ከማለት በስተቀር በአካል አይገኝም አማራ ህዝብ። በመሰረቱ የነበረውን ጥቃት ስናየው አንድ መንግስት ከአንድ መንግስት ጋር የመዋጋት ያክል ነው። እውነቴን ነው እንዴ? በጣም አስቸጋሪ ውጊያ ነበር። ከባድ መሳሪያው ራሱ ቤት የሚያንቀጠቅጥ ነበር። ይሄ ሌላ እጅ ካለበት ከሌለበት በስተቀር እንደዚህ የሚሆን ውጊያ እኔ አይቼ አላቅም። እኔ ክልሉም ሆነ ፌዴራል መንግስት በምን መልኩ ነው እንዲህ አይነት ነገር መሀል ሀገሩ ሲፈጠር ምን ነገር ቢኖር ነው ምን ድጋፍ ቢኖር ነው እንዴ? የአንድ መንግስት ከመንግስት ጋር መዋጋት ያክል ነው? ድሽቃ ይዞ የሚዋጋ ተራሽፍታ ከየት ነው የሚመጣው? በደል በዛ ምን አጣየ ላይ በአንድ ወር ሁለት የተፈጸመ ልጆቻችን በያሉበት ተንከራተቱብን። መንግስት ይሄን በቃ መንግስት አንድ ጊዜ መንግስት ይሄን ለእንደው መንግስት ይሄን እንደዚህ እንዴት እንሰቃይ? ህጻናት ይዘን በካራ ቆሪ ከተማ ወገኖቻችን ጫካ ነው የገቡት። ምግብ እዚህ ቁራሽ እግዚአብሔር ይስጣቸው፣ ቁራሽ እየበላን ነው። ጫካ የገቡ ወገኖቻችን ቁራሽ አላገኙም። ካራ ቆሪ ውስጥ ያሉት ወገኖቻችን ጫካ ገብተዋል። የታጠቁት መሳሪያ እኮ የክልል መንግስት የፌዴራል መንግስት ሊታጠቅ የማይችለው ሊፈቀድ የማይችል ለዞን ለክልል ላይፈቀድ የማይችል መሳሪያ የታጠቁት ስናይፐር ድሽቃ ምን ማለት ነው ይሄ? እኔ በህይወት ዘመኔ እስካሁን 25 ዓመት ኖር ያለው ብዙ ነገር ሰምቻለሁ፣ አላየሁም። የግንባር ውጊያ እንኳን እንደዚህ አይነት ትጥቅ ይዘው አልተዋጉም። ክልሉ ላይ ዞኑ አልጠቀመንም። በእርግጥ ከአቅሙ በላይ ሆኗል። ከተማዋን ግን አጥፍተዋታል። ይሄ በጣም ከባድ ነው። እንዴት ነው ሌሎቻችን ተስፋ አድርገን ለነገ መኖር የምናስበው? 6 ጊዜ ስንወጋ መንግስት እንዴት ሀግ አይልም? ያሳዝናል። በሀገራችን መንግስት አዝናለሁ። ለዓለም ህዝብ አስተላልፉልን። አለኝታችሁ ለእኛ ከሆነ በቃ አደራጁን። መሞታችን ካልቀረ በአሁኑ ሰዓት የመሸሻ አይደለም፣ በቃ ከመሸሻ አይደለም የምንቆየው። ሞትን ስንጋፈጥ ነው የእኛ ህይወት የሚቆየው። በአሁኑ ሰዓት የተረዳ ነው ቢኖር ይሄ ነው። ኃይል እግዚአብሔር ነው። ነገ ከነገ ወዲያ እኛም አንድ ሆነን የመጣብንን ጠላት እንወጣለን። ግን መንግስት የማሳስበው ነገር በአማራ ደም የአንተ ስልጣን በፍጹም በፍጹም እድሜ ሊኖርህ አይችልም። ግን መንግስት የማሳስበው ነገር በአማራ ደም የአንተ ስልጣን በፍጹም እድሜ ሊኖርህ አይችልም።